ይቅርታ ወንድሜ፣ ሳላውቅ ገፋው መሰለኝ። አይኔ ማየት ስለማይችል ተዋክ። ወንድሜ ዮናስ ነኝ። የኔ ወደ እንዴ ልጅ ዮናስ እንዴት ዋልክ? እኔ እኮ ከሩቅ የምቀባው ሽቶ መዓዛ ሲሸተኝ ቢሮዬ ጠረኔም አልጠፋም ማለት ነው እያልኩ ነበር። በቃ ውድ ሽቶ ከሆነ ከአንተ ውጭ ሌላ ሰው አይገዛም ማለት ነው። የራሴ ሽቶ ነው። እባክህ ቆይ ቆይ፣ ዱላ የታል? መነጽረስ የታረከው? አይ ዮናስ፣ ያው ታውቃለህ ብዙ ሰራተኞች ናቸው ያሉኝ እዚህ። እንዲህ ሆኜ እነሱ ፊት መቆሙ ከብዶኝ ነው ስደናበር የመጣሁት። እዚህ አንተ ድርጅት የለም። ይሄ የምታየው ድርጅት የኔ ነው። ይሄ ህንፃ፣ ይሄ ሀብት የኔ ነው። ያለኔ ፍቃድ እዚች ድርሽ እንዳትል ሰማኝ። አንድ ሰራተኛ ላገኝ ፈልጌ ነው የመጣሁት። ጭራሽ እዚህ አንተ ሰራተኛ የለም፣ የቀጠርከው ሰራተኛ የለም። እነዚህ ሰራተኞች ጽዳቱን ጠበቀውም የኔ ናቸው። አንተ ምን ሰራተኛ አስቀምጠሃል? እዚህ ሰራተኛ የምትለው ይኸውልህ፣ ደሜን አታፍለው። ይኸውልህ ልጅ ዮናስ፣ አንተ እንደምታስበው አይደለም ዮናስ። እንዲሁ በጣም ቸግሮኛል፣ በጣም ቸገረኝ። ችግር ከአቅሜ በላይ ሆኗል። ለዛም ደግሞ አንድ ሰራተኛ ጋ ያስቀመጥኩት 5000 ነበር። እሱ ልጠይቀውና ልቀበለው ነበር ና ውሰድ ሲለኝ የመጣሁት። ለዛ ነው በጣም ችግር ውስጥ ነኝ ያለሁት። ገንዘብ ማን ቸገር? ገንዘብ ቸገር። ከዚህ በኋላ ያለኔ ፍቃድ እንኳን አይደለም አካሌ ድምፅ ራሱ እዚህ አካባቢ የሚሰማ አጠፋ። ለካ አይነ ስውር ነህ። የምታይ መስሎኝ ነው የሰጠው። እውር የምነግርህን ነገር በደንብ አዳምጠኝ። ቢሮ ልምጣ? ዝጋታ ማን ቢሮ ናልኝ ብያለሁ። ይልቁንስ በደንብ አዳምጠኝ። የዮሴፍ የተባለ ጅራታም ሰውዬ እዚህ ቢሮ ድርሽ እንዳይል። እኔ የጠፋው ሰውዬው የድርጅቱ ባለቤት እኮ እኔ ነኝ። ይኸውልህ ይህን ደግሞ ካላመንክበት አሽቀነጥራለሁ። እንደሱ ነው የሚጠየቀው። ይኸውልህ በመጀመሪያ ደረጃ ቢሮ ጥበቆቹ እንዳያስገቡት አድርግ። ከዛ በኋላ ደግሞ ድንገት አልፎ እንኳን ቢመጣ እንዳታናግሩት፣ በስልክም ቢሆን እንዳታወሩት። ግን ይሄንን ሳታደርጉ መረጃው ቢደርሰኝ ቃል ለምድር ለሰማይ ሰብስቤ ሁላችሁንም አባራችኋለሁ። ሰማኸኝ አይደል? በል አሁን ደህና ዝጋው። ዛሬ ያ ከንቱ ቢሮ አይገባም ብዬ የስራ ቦታ ሄጄ ተበልቼ ነበር። ከዛ ምን ተፈጠረ?
ሳላውቀው ድራማውን ተክኘበታለሁ። ወዲያውኑ መደነባበር ጀመርኳ። ግን ቆይ አልደነገጠም? ብቻ ምላሱን ሊውጠው ነበር። እንዴማ እንዴት እንደሆነ ብታየው። እንዴ በዚህ አጋጣሚ ካላስደነገጥኳቸው ነሱማ ደንገጥም የሚሉ አይደሉ። ግን ይወል አንዴ ካወቁ ብቻ ነው ችግሩ። አለቃ አለቅነቱ እኮ ብርቆ ነውበት። አይገርምም? አንድ በጣም የገረመኝ ነገር ምን ታውቃለህ? ምን አይነት ሰው ነው? ከላይ እስከ ታች እኔ የምለብሰው ልብስ ጠቅላላ ሙሉን እኮ ነው የለበሰው። እኔማ የውስጥ ልብሴንም ሳይቀር የለበሰው ነው ይመስለኝ። ሽቶ ያልቀረው ሁሉ ነገር እኔን እኮ ነው። አይ ዮናስ፣ እኔ ግን በጣም ያቃጠለኝ ልብሱ አይደለም ሽቶዬ ነው። እቺ ከንቱ ልብ መስጠት ቢኖርባት ኖሮ ገላ ልቤን አውጣ ትሰጠው ነበር። እሱንማ እንዳትጠራጥር። አረ ሳልነግርህ ለምንድን ነው የመጣው አለኝ። አረ ቸግሮኝ አንድ ጓደኛዬ ጋር ብር ነበረ ልቀበል መጥቼ ነው ለዋለው። ችጋራም ብሎ 1000 ብር ወጥቶ አልሰጠኝም። አረ ገደልከኝ አንተ ሰውዬ። ተው እቺ የእውነት ቢሆንማ እኮ ገሎኛል። እሱ ግን አሁንም አላተረፈ። አይ ዮናስ፣ እኔ ግን እስከዛሬ ድረስ እንደዚህ አይነት አረመኔ ሰው አጋጥሞኝ አያውቅም። የፌክ ፊርሞ ሳይደርቅ እኮ ነው እንዳትመጣ ያለ ጉደኛ። ብቻ አማን ደወለ። እስኪ ለማንኛውም አንሳውና ጉዱን እንስማው። አሮ አማን፣ ምን? አረ እንደዛ አለ? እሺ እሺ። አይገርምም? ለጥበቃዎቹ በር ላይ ተናግሯል፣ ከዚህ በኋላ እዛ ቢሮ እንዳይገባ ተብሏል አለኝ። አስከለከለኝ። በቃ ዘንድሮ መፋታችን ይጣ። በአንተ እኮ ነው። ምን በል? በህንፃው ምክንያት ነው። ወይ ህንፃ ፈረደበት። ዘንድሮማ እኔ ላይ ነው እየተነሳሁ ህንፃ ህንፃ የሚለው። አይ ሁለት ላይ ያንም ያክል ህንፃ ጠራርገ ወስደ። ታዲያ ሰው እየሆን አንጨረጨርከው እኮ። እንጨርጨር፣ በደንብ እንጨርጨር። የእኔ አባት ሶሪ፣ በጣም አቆያል። እራት ላቀርብ ነው። እሺ፣ ሞቅ እያደረኩት ምጥጃለሁ። ሁለት ደቂቃ ብቻ። ኧረ እሱ ችግር የለውም። ይልቁን ዛሬ ምን አጋጠመኝ? እሺ፣ ምን ገጠመኝ? ያ ምስኪን ባልሽ ቢሮ መጥቶ ደረጃ ላይ አላገኘው፣ ግጥም አለ ከፊት ይመጡ። እንዴ ምን ሊያደርግ ነው የመጣው ደግሞ? እዛ ምን አውቃለው፣ ብር ቸግሮት በደህና ጊዜ ያበደርኩት ምናምን 5000 ብር አለኝ ምናምን አለ። የድርጅቱ አካውንት በአንተ ስም ከተዘዋወረ በኋላ መጠቀም አልቻለም ማለት ነው። አይገርምም? ያሸሸውን ብር እንኳን የለም። እሱን ብር እኮ ግን እስካሁን መጠቀም አልቻልኩም። እንዴ ታገስ እንጂ። አዋ ታዲያ 3 ወር እኮ መጠበቅ አለብህ። እኔማ መች እንደሱ ሆንኩ። 1000 ብር ብዬ አውጥቼ ሰጠሁት። መቼም ልቤ ሩሩ። ወይኔ ይሄ እኮ ለሱ በጣም ትልቅ ውርደት ነው። በስመ አብ፣ ቢሞት ነው የሚሻለው። አይ እንጂ ሞቷል እኮ። ስንት ጊዜ ይሙት? የሞተ ሰው እኮ ነው እንዴ። ቆይ ቆይ ቆይ፣ ጓደኛውን ትቶት ቢሆን ነው? እኔ እኮ የሚገርምሽ ነገር መጀመሪያ እንዳየሁት እንዴት ልቤ ለሁለት ትርክክ እንዳለ ብታይ። መነጽር አላደረገ፣ ይሄ ደግሞ ምንድን ነው እንዲመሄዱበት ምርኩዝ እሱን አልያዘ። ሳየው ብቻ ልቤ ለሁለት ትርክክ ብሎ ነበር። ጠላትሽ እንዲተርከክ ልብስህን እንዳያይብ ነው። ግን ሽቶን ሳያውቅ ይቀራል ብለሽ ነው? እንዴ እሱማ ግልጽ ነው። ከሸተተውማ እንኳን የራሱን ይቅርና የኔን እንኳን ሽቶ ከሩቅ ነው ጠንቅቆ የሚያውቀው። ማለት ምን ለማለት ፈልገሽ? እውነት ለመናገር እሱ እንኳን ፍቅር መስጠት በደንብ ይችልበታል። ስጦታ ይሰጣል። አንተ እኮ አንድ ቀን እንኳን አበባ አምጥተህልኝ አታውቅም። እንደው ተናገር ካልሽኝ ለእኔ ሁሉም ነገር መጃጃል ነው መስሎ የሚታይ። ስሙ ለእኔ ፍቅር መስጠትና መቀበል አልጋ ላይ ነው። የኔ ኮኮናት፣ እንደው ካላስቸግርኩሽ እች ራት ቆየኝና የነፍሴን ራት አሰጭኝ። ወደ አልጋ እንሂድ እንዴ?
አንተ ግን ምን አይነት ሰው ነህ እንዴ? ቆይ ምን እነቱ ስለተናገርኩ ነው? ታየው እንደውም በቃሽ። እሱኮ እነቱ ሸት ነው አላልኩ። ግን ደግሞ ፍቅር በተለያየ መልኩ ይገለጻል። ለኔ ግን አንዱ ይበልጥብኛ። ሆ አንተ ሰውዬ ኮኮናቲ አረ ተማረ ሆ ምን ጨርሰዋ? ታውቃለህ አቃለሁ እና ረፍዷል እኮ ምንድን ነው ታዲያ እንደዚህ ዘና ብለህ የተኛው? ደክሞኛል። አልገባም ማለት አልገባኝም። ደግሞ ምን ሰርተን ይደከም? የሰራ ነውንማ አንቺን ብጠይቅሽ አይሻልም? ሰማኛለህ፣ ቀልዱ እንኳን ቀልድ ነው። ይሄ ደግሞ የህይወት ጉዳይ ነው። ምንድነው የምታካብጂው? ቀልዱ ቀልድ ምንድነው? ከቤቱና ከድርጅቱ ውጪ ምንም ነገር እንደሌለም ታውቃለህ። ቤቱ ደግሞ መኖሪያ ነው እንጂ ገንዘብ ምንም እንደማያስገኝልን ታውቃለህ። ቆያውን ቤት ባሊድ ምን እንዳይፈጠር ነው? በቃ ወይ ደግሞ ብቻህን ካቃተ እኔ ምክትሎኝ ላግዘ። አቤት አቤት አቤት። አንቺ እንዴት ብትደፍሪኝ ነው እንደዚህ የምትናገሪኝ? እንዴ ቆይ ምን አናደደ? ላግዝህ እኮ ነው የተባልከው። ይኸውልሽ አንቺ የሚያምርብሽ ቆንጆ የቤት እመቤት መምሰል፣ ሞንደል ሞንደል እያልሽ ቤት ውስጥ መዋል ነው። ይሄ እኮ ኮስሞቲክስ ቤት መሄድ አይደለም፣ ድርጅት ማስተዳደር ነው። ምክትል ሆኜ ላስተዳድር። አንተም ሰርተከዋል። እኔ ቢያንስ ፊደል ቁጥር ያለኝ እሺ፣ ትንሽ ተመር ያለኝ እንደ ማንም መሀይም አይደለም። እንዴት እንዴት ነው የምትናገር? አንቺ ግን ማን ነው አይዞሽ ያለሽ? እንዴት ነው የተናናቅ ነው ግን? ምረሳው እንዳይመስል ጆሲ እኮ ነው ሀሁ ብሎ ስራ ያስተማረ። አሀ ስለዚህ አሀ እሁ እያልኩ ላስተምር። እኔ እንደሆነማ በደንብ ተምሬያለሁ። በደንብ አዳምጪ። እንደዚህ አይነት የማይመስል ወሬ አታውሪ። አሁን ሄደሽ ትኩስ ነገር ስሪልኝ። ልብ በይ፣ ከዚህ ድርጅት ደግሞ ይሄ ፓውዝ አይንሽን አንሽልኝ። ሰማሽ? አይንሽን አንሽልኝ። አይ መልካም፣ እኔ እናንተ በደንብ ተፈራርተን መኖር ነው ያለብን ማለት ነው። ልብሽማ እንደማይገኝ አውቃለሁ። ክህደትሽ ግን እንዳትጨርሰው። ትሰማኛለህ? እንዳትጨርሰው። ቀጥ ለጥ ብለህ ስራህን በአግባቡ ማትሰራ ከሆነ እኔ ቤቲ በእንዲህ አይነት ነገር ድርድር አላውቅም። እሺ ቀልድ አላውቅም። እሺ ደሃ ሆኜ መኖር አልፈልግም። ማደርገህ ነው የማውቀው። እውነት ታያለህ። ታደርግኛለሽ። ቆሻሻ፣ ቶሎ በይ አምጪልኝ። እንዴት ነህ? ደህና ነኝ። እንደምንሽ ቤት? ምነው ፌቨን ደህና አይደለችም እንዴ? አረ ደህና ናት። ያው ታውቃለህ ማስታመሙ ትንሽ ያደክማል እንጂ። አዎ
አንቺማ ደከምሽ። ታዲያ ለምን ፈለግሽ? እንደተቸገርክ ሰምቼ ነበር። ለኔ መስዋዕትነት ስለከፈልክልኝ በጣም ነው ማመሰግነው። ምንም አይደል። ተከራዮቹ ገቡልሽ? አዎ ገቡ። ጥሩ። ታዲያ ለምን ነበር የፈለግሽኝ? ይሁል ምን መሰለህ ጆሲ፣ የፈለግኩ እንኳን ዮናስ ጥሩ አድርጎ ድርጅቱን እያስተዳደረው አይደለም፣ እና እኔ እንዴት አድርጌ ማስተዳደር እንደምትችል እንደው ብትነግረኝ ብዬ ለዛ ነበር የመጣው። ታዲያ እሱን ጠይቀሽ ነዋ? ያው እሱማ ደስ ላይለው ይችላል፣ ግን አንተ እንደው ምንም የምታደርግልኝ ነገር የለም። የድርጅቱ ባለቤት እኮ እሱ ነው። አሁን የሱ ሆኗል። እኔንማ እዛም በር ላይ እንዳልደርስ አስደርጎኛል። ምረዳሽ ነገር ቢኖርና ብረዳሽ ደስ ይለኝ ነበር፣ ግን የለም። አይ ጆሲ፣ ለነገሩ እኔም እኮ ጨንቆኝ እንጂ አንተም ራስህ እኮ እርዳታ ያስፈልግሃል። ዛሬ ብር ይዤ አልመጣሁም። ነገ ከነገ ወዲያ ባይሆን በጓደኛ ከአንድ 2000 ብር ልክልሃለሁ። እሺ? አይ እንዲያው አስቸገርኩሽ። ተቸግሬ አስቸገርኩሽ። አንቺንም ብድር መላሽ አድርገኝ። አይ አረ መመለሱን እንኳን ተው። በህይወት መኖር ራሱ አንድ በጣም ተለቅሶ ልክ ነሽ። በሰላም ነው? በሀሳብ እኮ ጭልጥ ብያለሁ። አሁን ጠዋት በተናገርኩሽ ንግግር አኩረፈሽም አይደል? አኩረፈሽም? ኧረ ያላኩረፍኩም። የእኔ አባት እንዴት አኮርፋለሁ? ታውቃለህ እኮ በጣም ነው የማፈቅር። እኔም በጣም ነው የማፈቅርሽ። ግንድ እንዲህ ስትሆኝ ያለው የሚያምርብሽ። በነገራችን ላይ ካጠፋው በጣም ይቅርታ። ኧረ ችግር የለውም የእኔ አባት። እኔም ደግሞ ስለተናገርኩ እና ስላስከፋው በጣም ይቅርታ። እሺ ችግር የለውም። ከዚህ በኋላ ስራዬን በደንብ ነው የምሰራው። በፍጹም አትናደጅብኝ የኔ ኮኮናት። እኔ አባት ምንም እኮ አልተናደድኩብህም። ለእኔ እናንተ ለተደላደለ ህይወታችን ስለ ወደፊታችን ስለማሰብ ነው ታውቃለህ። በነገራችን ላይ የሆነ ነገር አስቤ ነበር። ቤቱን ለምን አልሸጠው? ምን አስቸኮለ? መቸኮል እኮ አይደለም የኔ ጣፋጭ። በቃ ይህን ቤት ጆሮ ግንዱን እንበለው እና ሌላ የራሳችንን ማንነት የምንመሰርትበት ቤት እንግዛ ውዴ። ታውቃለህ፣ ጥሩ ሀሳብ ነው። እሺ የእኔ አባት፣ ሁሉም ነገር አንተ እንደምትፈልግ ይሆናል። ላስከፋ አልፈልግም። እንደወደድክ ይሆናል። እሺ ክትን ያደረግሽ። ታዲያ ዛሬ እንዴት ነው? እራትም ብለን ቁጫሽ አራለ። እሺ ላቅ ማንኛ ቋንጣ ፍርፍር። አንተ ደግሞ ከቋንጣ ፍርፍር ያለ ፍቅር ምንድን ነው?
ወስ ቋንጣ ፈፈረ ራሱ ስጋውንማ ካንቺ ያገኛል ቋንጣው ልብላል ያገረ ገንፎ ለራሱ እንቁላል እንዲኖረው እንዴት ነው ዘካሪያስ? ዘካሪያስ ዶክተር በቲን ደስ ይለኛል። ምክንያቱም ያለሽው ታካሚዎችን የማከምበት ቦታ ላይ ነው። እሺ ዶክተር። ይቅርታ ዛሬ ለጻብ አይደለም እዚህ የመጣሁት። እሺ ምልታዝስ? ታውቃለህ ላንተ ምንም አይነት ጥላቻ አይለኝም። ለዛም ነው ሁሉንም ነገር በሰላም ለመፍታት እዚህ ድረስ የመጣሁት። ምንድነው እሱ? የህግ ሰዎችን አማክራለሁ። ጠበቃይንም ጭምር ልከስ እንደምችል ሁሉም ነግረውኛል። ማን ልከሽ ነው? ማለቴ ምን ገጠመሽ? አንተ የወሰድከውን ጻ ለኔ ነው የሚገባው። ለከሱም ነገር አለ። እየቀለድኩ እኮ አይደለም። ያላችሁ ነገር በሙሉ አላረካላችሁ አይደል? የተሰረቀ ነገር እኮ እንዲህ ነው። በረከት የለው ደስታ የለው። ይሄንን ጉዳይ በሰላም በንፈተው ይሻልም ዘካሪያስ። አንቺ በጣም ስራ ፈተነሽ። እኔ ደግሞ በጣም ብዙ ስራ አለብኝ። ህንፃውን መጨረስ አለብኝ። እያሾፍክብኝ ነው እንዴ? አሁን ጥበቆ መጥቶ ተዋርድሽ ከምትወጪ በሰላም ብትወጪ ይሻልሻል። ይሄ ክስ ምናምን የምትይው ነገር መጀመር ትችያለሽ። ስለሱ ያገባኝ። አሁን ግን በሰላም ብትወጪ ይሻልሻል። እርግጠኛ ነህ? ይሄ ነው የመጨረሻ ቃል? ውጪልኝ አልኩሽ እኮ ሴትዮ፣ ውጪልኝ። ሰማኛለህ? ባልሰራለህ እኔ ቤት አይደለሁም። አሳያለሁ። እሺ ማንነቴን በደንብ አሳያለሁ። ቤት አይደለሁም፣ አሳያለሁ። አሎ አማን፣ ደህና ነኝ። እንዴ ምን ነው ስራ የለም እንዴ? ስራ አልገባም? ጫጫታ እኮ ከኋላ ሲሰማኝ እኮ ነው። የመኪና ድምጽ ምናምን ይሰማል። ምን የምርህ ነው አማን? ጥሩ አረክ አማን። ጨምረህ ደሞዝም አስገባላችኋለሁ አትላቸውም ነበረ? አማን እንዴት ላመሰግንህ እንደምችል አላውቅም። ብቻ አታስብ፣ በጥቂት ቀናት ውስጥ ወደ ስራ እመልስሃለሁ። ትንሽ ቀን። እሺ መልካም ቀን አማን። ቻው። ጆሲ ግን ምን ሆነ ነው? ዛሬ ልክ አይደለም። በጣም ተክሳል። ምን እባክህ ያ ዮናስ የማይሆኑ የማይሆኑ ነገሮችን እያደረገ ነው። ያ የነገርኩህ ልጅ አለ አይደል? እሱን ጨምሮ ድርጅቱ ላይ ያሉ ሶስት ሰዎችን አላባራቸውም ከስራ። የምርህ ነው? የእሱ ደግሞ ባሰ። አንደኛዋን እኮ ቤቲ ትሻላለች። ያው ናቸው እባክህ ሁለቱም። እንደውም ይሄ ነገር ቢበቃ ይሻላል። ከሆነ አሁንማ ማብቂያው እየደረሰ ይመስለኛል። ኖ አትሳሳት፣ ከነገ የሚያልፍ ጉዳይ አይኖርም። በተለይ ደግሞ በድርጅቱ ጉዳይ እሱ ትንሽ አደጋ ላይ ነው። ዋጋ የከፈልክበት ስራ እኮ ነው። እቃቃ እንዲጮቱባት ትፍቀድ። በቃ ይበቃ አለኝ ነገር። ለነገሩ እውነትህን፣ ከዚህ በኋላ ስራ ይበላሻል እንጂ ምንም የምፈጥረው ነገር የለም። አሁን እሺ፣ ለዛኛው ልጅ ደውለት እስኪ። ኮኮናት ዛሬ ግን ምንድን ነው እንዲህ ፍቅር በፍቅር ያደረገሽ? ያው ከስንት ጊዜ በኋላ ወገቤ ራሱ ወግ ደረሰ። ስራም በአግባቡ እየሰራ ስለሆነ ነው። ስለፈቀድሽልኝ እንድመጣ በጣም ደስ ብሎኛል።
የኔ አንበሳ አንበሳ ከሆነክ አረዛም ራሱ ዋካሊ ደስራው ምን እንደሚደረግ ይያየክ ስለሆነ ራሱ ሱብቻውን ይበቃል። በነገራችን ላይ አታስቢ ሁሉንም ነገር አስተካክየዋለሁ። ለዚህ ቆኖ በጊዜው ከው ከው ይያልኩ ይመጣውልሽ ቀስቀስ ኡፍ Hello, አቶ መኮንን እኔ እኮ ስንት ጊዜ ነገርኩ እኔ ቢሮ ካልሆንኩ በስተቀር አትደውል። ምን? አ? ተባረረ? ማን አባቱ ነው አንተን ያባረረ? አ? ወል አንተም ተባረረህ? ማ ማን ያባ ቆይ ምንድነው? አንተም ተባረረ? ቆይ እንዴት ሊሆን ይችላል? ማን ሊያባረር ይችላል? ከራስ ድርጅት ማን ሊያባረር? ወይኔ እንዴ ምንድን ነው የሆንከው? ንገረኝ። አልገባኝም። ምኑን ልንገርሽ? ምንድን ነው ምን ልንገርሽ? አልገባኝም። እንዴ የሆንከው ሁሉ ነው? ምንድን ነው የሆንከው? ንገረኝ። ይኸውልሽ ጠዋት እንደተለመደው ቢሮ ሄድኩ። ከዛ ቢሮ ሲሄድ ጥበቆቹ እንደ ውሻ ከኋላ እየተከተሉኝ ቢሮ ድረስ መጡ። ቢሮ ስገባ እንጂ ያ ድኩላ ዶክተር እግሩን እንዲያጣምሮ የስንብት ወረቀት ደብዳቤ ጠረጴዛ ላይ አይሮጉርልኝም። እና ዝም አልኩ። በጥፊ አጠናግራ አታስወጣውም ነበር? በጥፊ ማጠናገር ጊዜ ሲገኝ እኮ ነው በጥፊ ማጠናገረው። ያባረርኳቸው ሰራተኞች ጠቅላላ እኮ ተደርድረው ነበር። እሱ ቸኳር ለማንቺ የሚገርምሽ ዘበኞቹ ውሻ ከብራል ውሻ አድርገው እኮ ነው ያባረሩኝ። ውሻ ምን? ቆይ ምን አይነት ነገር ነው? እኔ እስካሁን የሆነው ነገር አልገባኝም። ምንም እየገባኝ አይደለም። የሆነ ነገርም አለ። አይ በቃ ተረጋጋ፣ ሁሉም ነገር ይስተካከላል። አሁን ምንም ማድረግ አይቻልም። ሲገባኝ እኮ ነው ማስተካከለው። ሲገባን እኮ ነው አይደል እንዴ የምናስተካክለው? ቆይ እኔ ምንሽ? ድርጅቱ ግን የኔ አይደል እንዴ? አይ እንግዲህ ተረጋጋልኩ እኮ። ነገ ሁሉንም ነገር እናስተካክለዋለን። የሆነ ነገርማ የተበላሸ ነገር አለ። ልክ ያልሆነ ነገርማ አለ። ሰውዬ አሁን ምንም ነገር መፍጠር አንችልም። በሰላም መተኛት አይሻልም? ነገ ሁሉም ነገር ይስተካከላል። አሁን በሰላም እንተኛበት አይደል? እንዴት እንደሚነጋልኝ ራሱ እርግጠኛ አይደለሁም። ጭንቅላቴ እየሰረብኝ ነው። የሆነማ ነገር አለ። ተረጋጋ። ቆይና ተረጋጋ እንጂ Thank you.
አሁን እኔም ግራ እየገባኝ ነው። እንዴ ምንድነው እየተካሄደ ያለው? ቢያንስ ጆሲ ሚስት ናት ብሎ እንኳን አስገቡኝ። ወይ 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 ልጅ፣ የዚህ የከርከሮ ዶክተር ጥበቆች እኔን ይከልክሉ እነዚህ ቅጫማ። ወይኔ ሰውየው፣ ቢያንስ እንኳን እኮ አግኝተን እኮ ቢያስረዳን እኮ። ይህን ድርጅት ቀን ለሊት ሳልል ደሜን የተፋውበት ደሜን የሰጠውበት ድርጅት ነው። ለሌላ ነገር ይስጠውና አትጠራጠቅ። ጆሲ የተባለን ሰውዬ በእጆቼ በእነዚህ ጣቶች ነው ምገለው፣ እገለዋለሁ። ታያለሽ። ወይ ወይ፣ አንተ ደግሞ አይን እያያለን እንዴ? ድርጅት ነው ያንተ አይደለም እንዴ? ድርጅት ነው ማለቴ ነው ማለቴ ነው ማለቴ ነው ማለቴ ነው ማለቴ ነው። ወይኔ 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 ወይኔ፣ አላቅም አላቅም አላቅም። ወይኔ ወይኔ ወይኔ፣ ምን እያደረጋችሁ ነው? ቆይ እናንተ ሰዎች ለምንድን ነው የማትተውኝ? ተውኝ በቃ፣ ከህይወት ይወጡ። ኧረ እባክህ ልተው። ስማ እስኪ፣ በገዛ ድርጅቴ እንዳልገባ የሚከለክለኝ ማን ነው? ማን ነው? ሂድና የከለከለን መጠየቅ ትችላለህ። እኔ ታዲያ ምን ላድርግ? ተው ተው፣ በእናትህ ተው፣ የማይመስል ነገር አታውራ። አንተ ባለህበት አይደል እንዲህ ሆኖ፣ አንተ ባለህበት አይደል የተከናወነው? ቆይ እናንተ እየደነፋችሁ ቢሮና መስሪያ ቤት በመጣችሁ ቁጥር ምንድን ነው የማስረዳችሁ? ምን እንደተፈጠረ ብቻ ንገረን። ዮሴፍ የት ነው ያለው? ዮሴፍ ከእኔ ቤት ወጥቷል። እንግዲህ ከድርጅቱ ከተባረራችሁ ድርጅቱ የማን እንደሆነ መጠየቅ ነው። በቃ እንግዲህ ክሰሱና የአይን ምስክርን ያለውላችሁ። አንተ ግን እብደቱን ላይ ሰለችም እንዲህ? ኧረ በእናትህ ከእንቅልፍ ንቃ። ምን ምንድን ነው ያልከው? ምንድን ነው ያለው? ይኸውልህ ሰውዬ፣ ከዛሬ ወዲህ የምወስድበት እርምጃ ይከብዳል። ስለዚህ ከዛሬ ወዲህ አጠገቤ እንዳትደርስ። ስራ ፈት ምን ታመጣ? ቢያንስ እንኳን ጆሴፍ ነው ያለው። እባክህን ከእ የት ነው ያለው? እባክህን ከእ እኔ ነው ገፍቶኝ ሄደው። እኔን ገፍቶኝ ሄደ። እሱ እኔን ገፍቶኝ ሄደ። ይሄ መሰሪ የት እንዳለማ ያውቃል። ሄሎ ሄሎ፣ ወንድምዬ ወንድም አለ ጆሲ፣ ወንድምዬ እንዴ! ምኑን ተረጋጋሁት? ምኑን ተረጋጋሁት? እኔ የምልህ ጆሲ ወንድምዬ፣ አንዴ ብቻ እናገኝ። አንዴ የት ነህ? አንዴ ላወራህ ፈልጌ ነበር። አንዴ አውራኝ። የት ነህ? የት ልምጣ? ሰማይን ብትሆን እመጣለሁ። የት ነህ? ምን አልከኝ ወንድምዬ? እንትን ቤት ቤት ና። ያው እኛ ቤት ነው ማለቴ፣ የእናንተ ቤት፣ ያንተ ቤት። እንትን ያንተ አስለቀቀ ናቸው እኮ አስወጣ ናቸው ለቋ። እሱ ያሳስበው መቼ ይሄ ጅራታም እሱም ሰው ሆኖ ይጮትብኝ። እኔም ሳልቀደም መቅደም አለብኝ ማለት ነው። ቆይ ግን እስካሁን የሆነ የገባሽ ነገር አለ? አረ በፍጹም። እኔ የምልህ ቆይ ግን ይህ ሰው የሆነ ነገር መውሰድ ይቻላል እንዴ? ይኸውልሽማ ህጋዊ ቦታ ነው እኮ የተፈራረም ነው አይደለ እንዴ? ሰነዱ ደግሞ እጄ ላይ አለ። ሰው በቃ እንዴ? እንደዛ ከሆነማ ለምን እንጨነቃለን? አንገቱን አንቄ ነው የምቀበለው። በእሱ ቤት አራዳ መሆኑ አይደል ቆይታ ያለ ምሰራው። እኔ ደግሞ በላዩ ላይ ቤቱን ሸጬ ቁጭ ነው የማደርገው። ወይኔ ወይኔ ወይኔ! እኔ የምልሽ ቆይ ግን ሁሉንም የተፈራረም ነው ነገር ውሸት ቢሆንስ? ወይኔ ወይኔ ወይኔ! ሰውየው ወይ ምንም አላውቅም፣ እኔ ምንም አላውቅም።
ለካ እሱም አለ እሱም አለ ለካ ቀልድ ቀልድ ጭራሽ አላሰብኩት እና አሳሰብኝ አንተ ደግሞ ለካ እንደዛም ሊባል ይችላል ውሃ በላን ማለት ነው አራኔን በልማጣራት አለብኝ ሳልቀደመማ መቅደም አለብኝ እኔ ምንም አትሉም እንዴ? አ? ምን ነው አንተ አላገኘው ምናም ስትላል ነበር እንዴ? እጂ ዝበይ ዝምበይ ከዚህ በኋላ አንዲት ቃል እንዳትናገሪ። እንዴ? አንተ ነህ እንደዚህ እየተናገርክ ያለው ጆሲ? ቆይ የኔ ፍቅር። ቆይ። አዎ። ዝምበይ የሱ ፍቅር። ቆይ ወንድሜ ምንድነው የተፈጠረው? ነገረኝ እንጂ አንተ ጆናስ ወንድሜ ከለፈውበት ደሜን ከሰጠውበት ድርጅት ያባሩኝ አባረሩኝ እኮ አረ እባክህ እንዴት አባረሩ ግርማል እኮ እ አሃ እየቀለድክ ነው እንዴ አይ ወራስ ዶኩ እንኳንም የራስ ገንዘብ የራስ ድርጅት ያሉነ ያንተ ገንዘብ ያንተ ድርጅት ቢሆንማ እንዲ ነበር የምትቆምረው ያንተም ገንዘብ ቢሆን እንዲ ነበር የምትቆምረው ምን ይያልከ ነው አልገባኝም ልፋ ጣር መልፋት መጣር ሁሌ መልፋት አለብህ እንዲህ አይነት ነገር ለማግኘት ያልኩ ያለውት ገብቷል ይውል ይሄ ድርጅት ይሄ የተንቀባረርክበት ድርጅት የኔ በገንዘቤ በላቤ በሀብቴ ሰርቼ ለፍቼ ጥሬ ግሬ የገነባሁት ያገኘሁት የልጅነት መልኬን ወዜን የጨረስኩበት የኔ ማንነት መልኬ ነው ድርጅቴ አንተ ዝም ስላላበዛከውም እንዴ ፈጣሪ እኮ አይነስቶሃል እንኳን ድርጅትን ራስን እንኳን ማስተዳደር ማትችል ደካማ ሰው ነው አየሽ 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 አንቺን ድድብና ስሚ አይናቸው እኮ ማየት ያልቻሉ ሰዎች እኮ ልባቸው ብርሃን ነው ወርቅ ልብ እኮ ነው ያላቸው ብርሃን ከነሱ አልፎ ለሌሎች የሚያበራ ብርሃን ልብ ያላቸው ሰዎች እኮ ናቸው እንዳንቺ አይነቷን አይኗ አፍጥጦ ጭንቅላቷ ከታወረ ቆሮቆ እንዳራስ ጭቃውስ ከተዘፈቀች ምንም ህልውና ያስተሳሰብ ቀሽም ከሆነች ሴት አለማየት ይሻላል ምን ነው አሁን ያየ መሰለህ እንዴ ምን ምኑን ምኑን አቤት አረ እናንተ ሲለያል እኮ ምኑን ነው ማየው ምኑን ፊት ለፊቴ መሳሳማችሁን መዳራታችሁን እንደፈለጋችሁ መንዘላዘል እንደፈለጋችሁ መማገጥ መዘሞታችሁን ምኑን አቦ በቃ ጋ ቀልዱን ተወበና አዎ በቃ ቀልዱ ይቅር በቃ እኔም ሰለቸኝ ቀልዱ እህን መነጽር አንቺ ነበርሽ አይደል ለገዛሽልኝ ያው ጉሰች ስንቱን አየሁበት ያላየ መስዬ በዚህ መነጽር ውስጥ ተደብቀ የተከልየ ስንቱን አየሁበት አራ ለማፈራችሁ እንዴ እናንተ ሲለያል ዝምበል እንዳታውራ አንቺ ሌላ ነገር ውስጥ እንዳትከችኝ ጭጭበይ
ና እንውጣ ዘካርያስ። ኤው ኤው ታውኝ ዝም ብያችኋለሁ አይደል? ዝም በሉኝ። እንዲሁ ዝም እንደተባባልን እንቀጥል። ስመለስ እዚህ ቤት እንዳላገኛችሁ አንተ ሾከክ ብለህ እንደገባ ሾከክ ብለህ ውጣ። አንቺ መለሰልሻለሁ። ኤው ታውኝ ታውኝ አታውኝም። እኔ ስቀየር ይሄ ዝም ያለው ማንነቴ ሲቀየር ሌላ ሌላ ነው መሆነው። አታውኝም። እንዳጠፋችሁ እንዳታደርጉ። አትነካኩኝ ትቻችኋለሁ። ታውኝ ሾለክ ብላችሁ ውጡ። ስመለስ እንዳላያችሁ ገብቶሃል ወይ? ቆሻሾች ናውጣ ዘካርያስ። በቃ ነው እኔ ነበር ይናፈቀኝ እንደዚህ ቁም ሽሽ ሲሉ ማለት እንዳቃጠሉን አቃጠልናቸው እየተባባታቸው እኔ ምን አረኳቸው እንዴ አንተ እነሱ እኮ ይለያል እነሱ ካረጉት አንጻር እኮ እኔ ምን አደረኳቸው እኔ እኮ ምንም እኮ አላደረኳቸው ቆይ በኔ ቦታ ሌላ ሰው ቢሆን ምን ሊያደርግ እንደሚችል አታውቅም እዛው ነበር የሚጋደሉት የነበረው አንተ ግን በጣም የብለ ሰው ሳን የነበረው ይወሰንከው እኔ ማታገዝኩ እኮ ቀላል ታገዝኳቸው እንዴ እዚህ ጭንቅላቴ ሊወጡ አንድ ምርራ ይኳል ፈጠረባቸው ብቻ አሁን ቀጣይ እርምጃ ምን ሊሆን እንደሚችል ነው ያሰብኩ ያለሁት አረ እኔ ራሱ በጣም ነው ጎጎት አይዘኪ አንተን እንደዚህ ደስ ካለ እኔ ምን ያህል ደስት እንደምችል አስቡ ብቻ ነው መፈራው ራሱ እንዳያጠፋ ነው ይሄ ብሽቅ ሆነ ሰውዬ ማ እንዴ እኔ ቀድሜ ያላጥፈው እንጂ ራሱን በራሱ ከገደለማ ግልግል እኮ ነው እንደውም ቀብሩን ሙሉ ስፖንሰር ማረገው ነኝ እንጂ ዮኒ ወለ አደራ ሚስተን ተጠንቀቀት በጣም አደገኛ ሴት ናት አረ ካም በኋላማ ራሳቸው ለራሳቸው ይፍሩ እነሱ ናቸው መጠንቀቅ ያለባቸው ለነገሩ አታስብ እኔ እናንተ አንለፋ ሁለቱ ከዚህ በኋላ መቼም አይስማሙ በቃ ነገሩ ተለኩሷል እዛው ሲባሉ ይኖራሉ መቼም ይለያያሉ ብለ የሞኝ ሐሳብ እንደማታስብ በጣም እርግጠኛ ነኝ እንዴ ምነካ ልጅቷ እኮ ቤት እኮ ነች የፈለገ ብትወደው ገንዘብ እንኳን ባይኖረው ልቡ ተስፋ ከሌለው አትፈልገው በፍጹም አበረ በለኛ ይገባዋል ስማ እንደናቴ ልጅ አስቤው በተንከባከብኩት ምን ያላረኩለት ነገር አለ እሱ ግን በመላሹ ምን አረገ ለኔ መቀበሪያ ጉድጓድን ሲቆፍር ነበር አረ ሳጥን ራሱ መግዛት አለ መግዛቱን እንደው አላየውም እንጂ ገዝቶ አስቀምጦም ነው እንችላል እኮ እሱ አያፍርም በቀውለ አሁን መከፋት የለም ማዘን የለም ቀኑን ሁሉ ደስተኛ ሆነን ማለልንብ ይወል ምሳም የውስኪውንም የምኑንም እንጨርሷል ችግር የለም አረ ችግር የለም እንዳታስብ ዛሬ መደሰት ነው መከፋት የለም በል ለማን ብሶት አለ ውስጤ ደሞ ትንሽ ሞቅ ብሎ እንደዚህ ብሎ ነገር መሳሪያዬን አውጥቼ ዛሮርታቸው ደሞ ይችላል ነው ለማንኛውም 22 ያለውን ቤታችን ሄደን እየተንጣ ያው ሁሉ ነገር ይመለከት ነበር ማለት ነው ልብስ ሳት ልብስም በቃ በራቁት ይወጣ ጊዜ ያን አይቶ ነበር ማለት ነው። ጭራሽ መኝታ ቤት መጥቶ እኔ እንደተኛው ያቅ ነበር ማለት ነው። እሺ ቆይ ፊት ለፊቱ እንደዛ ስንሆንስ? ቆይ ግን ያን ሁሉ ነገር ካየ እንዴት አስችሎ ዝም ይል ይችላል? እኔ ምን አውቃለሁ? አሁን ዋናው ነገር ድርጅቱ ያንተ አይደለም ማለት እኮ ነው። ውይ ውይ ግለት ውይ ግለት ምንድነው ሽም ሆኖ ከዚህ በኋላ ምንድነው የሚውጠኝ? ቤቱን ማዳን እሱ ላይም ደግሞ ሌላ ማጭበርበር እንዳይሰራ እንጂ አቤት ውርደት አሁን ቆይ ምን አይነት ህይወት ነው የምኖረው ያኔ እንደዛ አንድ ሺህ ብር ቆጥሬ ዞረውርለት ባይኑ አይቶ ነበር ማለት ነው። ውይ ቅሌት ውይ አንተም ብሎ ሰጭ በስራት ስራን ብትሰራ ኖሮ ይሄን ያን የምታገኘው ገንዘብ ታሪክን ቀይሮልህ ነበር።
ማለት አንተ እየተቀየርሽብኝ ነው እንጂ። ወይኔ ቤቲ፣ ምርጬን ማስተካከል ነበርብኝ። አቤት። ወይ ለኔ አሉንክ ወይ ለራስህ ካሉንክ። እንዴት ስትኮር ከተሰቀልክበት ላይ ቁልቁል ተፈጠፈጥክ። አሰቃቀልን ብታስተካክለው አወዳደቅ እንደዚህ አይከፋም ነበር። ምን ነው በጣም ተዝናናሽ? ያንቺም ጉድ እኮ ገና አልታወቀም እንዴ? የምን ጉድ? በደንብ ሲም አጉል አጉል ከማውራትሽ በፊት ያንቺንም ቤት በደንብ ቼክ ብታረጊው ጥሩ ነው። ምንም ቢሆን እኮ ነው ሚስቱ ነኝ። ከክደት በኋላ ምንም ቢሆን ምን ቃል የለም። ማንነቱን በደንብ አሳይቶሻል። ኮቴም የለህም እንዴ? ስትገባ አልሰማሁም እኮ። ቢሮ ሄጄ ነበር። ምን ልታደርግ? እውነቱን ለማረጋገጥ። እንዴ የምን እውነት? ስንቴ ነው የምታረጋግጠው? ጠበቆቹ ግባ ብለውኝ ነበረ፣ ግን ባልገባ ይሻለኝ ነበር። ማለት? ማለትማ ሰራተኞቹ በጠቅላላ ሳቆብኝ፣ አፌዙብኝ። ጆሲ እግሩን አጣምሮ ቢሮ ወንበር ላይ ውጣ አለኝ። ውጣ ውጣ ውጣ። እንዴ አንተ ቢሮ? አዎ የኔ ቢሮ፣ ማለቴ የእሱ ቢሮ። እሺ እና ምን አልከው? ያው ሁላ ሰው እያፌዘብኝ ምን ብዬ አወራለሁ? ለማንኛውም ለእኔም ከዚህ በኋላ አታስፈልገኝም። እቺ ደግሞ ምንድን ነው የምትይው? እኔ እኮ ፍቅረኛሽ ነኝ። ግን እኮ ምንም የለም፣ ተስፋ እንኳን የለም። ተስፋም ቢኖርም አይደለም እና እኔን ራስን እንኳን መቀየር አትችልም። እና ምንም የለውም ልሽ ልትተኝ ነው? እንደምተው እኮ ድሮ እኮ ነው የነገርኩ። አንተ ግን ለራስ እንኳን አንዳንድ ነገር እንኳን ማትረፍ አልቻልክም። እባክሽ እንዳይንቀልተኝ፣ ስለ ቀጣይ ምን ህይወታችን ብናወራ ይሻል? ትሰማኛለህ? እኔ ከአንተ ጋር የምቀጥለው ምንም ነገር የለኝም። አሁን ፕሊስ እባክህ ከቤት ይወጣልኝ። ምን? ይውጣልኝ። አንቺ አምሻ እንዴ? ምንድን ነው እየተናገርሽ ያለሽ? እኔን ውጣ አልሰማኝም እንዴ? አያመኝም አልኩ እኮ ውጣልኝ። ዘኪዬ እባክህ አንተ በመጀመሪያ ይቅርታ አድርግልኝ። እኔ ደግሞ ለነገር የመጣሽ መስሎኝ ነበር። በስህተቴ እኮ በጣም ተዘዝቻለሁ። ብታይ እንቅልፍ እንኳን መተኛት አልቻልኩም እኮ። እውነትሽን ነው? ተጸጸትሽ? እንቅልፍ አጣሽ? ቀልደኛ። ባሌን በድያለሁኝ፣ በጣም አስቀይሜያለሁኝ። እባክህ ሄደህ ነገር ይቅርታ አድርግልኝ እባክህ። ኦ ይህማ በጣም ከባድ ጥያቄ ነው። እባክህ ዶክተር፣ እባክህ ስለፈጠረ አምላክ እባክህ። ዶክተርነቴን እኮ ዛሬ አወቅሽ እኮ ነው የሚመስለው። እኔ እኮ ለሁሉም ነገር ይቅርታ ጠይቄዋለሁ፣ በእውነት ይቅርታ ጠይቄዋለሁ እኮ እኔ። እሺ ለእሱም እነግርልሻለሁ። እነግርልሻለሁ እና ምን ላድርግ? ዶክተር እባክህ አስታርቀኝ እኮ እያልኩ ነው። እባክህ ዶክተር። ቆይ አንቺ አታፍሪም እንዴ? ከዚህ በኋላ አይንሽን አፍጠሽ ስትመጪ ምን ያሳፍራል ዶክተር? ንገረኝ፣ ለምን አፍራለሁ? ባሌ እኮ ነው። ከዚህ በኋላ ይቅርታ የሚያደርግልሽ አይመስለኝም።
እኔ እዚህ ውስጥ የለውበትም። ገሎ ማዳን የሚባል ነገርም የለም። እባክህ ጌታ፣ እባክህ እንዴት ሳን ብቻ እባክሽን ተነሽ ከሌለ ደረቅ ልመኛ አለምን። እባክህ ነው ጌታ፣ እባክህ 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 ጁዚዬ እባክህ። ቅድም እንደነገርኩሽ ነው፣ እኔ እዚህ ውስጥ እጄን አልከተም። ፈሪ እንጂ ምንድን ነው እንደዚህ መሆን? ብታይ ቤት ውስጥ እኔ እናንተ ብቻ የምንሆንበትን ጊዜ በጣም በጉጉት ነበር ስጠባበቅ የነበረው። የቱ ቤታችን? የቱ እኔና አንቺ ቤት? ያው ታውቃለህ፣ ሰሞኑን እኮ ትንሽ ሰይጣን አሳስቶኝ ሰይጣን ራሱ እኮ እንደ አንቺ እንዲህ የደነደነ ልብ ያለው አይመስለኝም። አንቺ ሰይጣን ራሱ የምታስችው ይመስለኛል። እሺ እኔ አባት፣ እሺ እኔ ጌታ፣ የፈለግከውን ነገር ቅጣኝ። ልብስሽ ልብስሽን ያዥና እጮ ይቅርታ፣ እኔ ጥቁር ነገር አሉድ፣ ጨለማ አሉድ። ከለሩን ቀየርኩሽ ለሚጫ በጥቁር ነበር ያቀባል። የቀረውን ኮተትሽን ሲመችሽ የሆነ ቀን ና ዘጅ ወይ በር አስቀምጥ ይችላል። የኔ አቦ ከቤት የት ሄዳለኝ? ወዴት ልሂድ? ከየትኛው ቤትሽ ነው? ቤቴ ቤቴ አትበይኝ አንቺ፣ ነገርኩሽ እኮ ይሄ ቤት በእኔ ላብ የተገነባ ቤት ነው። ወጣትነቴን፣ ልጅነቴን፣ አንገቴን ደፍቼ መከራዬን በልቼ ሰርቼ ለፍቼ ጥሬ በዝሙት አይደለም ያገኘሁት፣ በላብ በስራ ነው፣ በድካም ነው። ይሄ ቤት የኔ ነው። ጁሲ፣ አሁንም እኮ ሚስት ነኝ የኔ ጌታ። ሚስትነትሽ ለእኔ አይደለም ለዮናስ። ህጉም ይፈቅድልኛል እንድፈታሽ። እኔ እንዳንቺም እንደሱም መጥፎ ስላልሆንኩ እንጂ ሁለታችሁም እስር ቤት ነበር መገኛችሁ የነበረው። ገብቶሻል? አይገባሽም። ለነገሩ አንቺ ጨለማ ነሽ። ወይ ጆስዬ፣ ወይ እባክህ፣ በፍጹም አታደርጉ። እኔ እኮ ግን ግራ የገባኝ ምንድነው ታውቂያለሽ? እንዴት ነው የወደድኩሽ? እንዴት ነው እኔ አንቺን የወደድኩት? እኔ ነኝ አንቺን ያ ሁሉ ህዝብ በተሰበሰበበት ቦታ ላይ ተንበርክኬ ቀለበት ላደርግልሽ አግብኝ ብዬ ስጠይቅሽ የነበረው? እኔ ነኝ አንቺን አንቺ ውጪልኝ፣ ውጪ፣ ሌላ ነገር ውስጥ እንዳትከችኝ። ዝም በይ። እኔ ሴት ነው ያሳደገኝ፣ የእናቴ ልጅ ነኝ። ውጪ፣ ሂጂ፣ ሂጂ ያዥና ልብስሽን ኮተታም። ክፉ ተናግራ ክፉ ታናገራለች። ጨካኝ ሆና ሰውን ጨካኝ ታደርጋለች። ይህ ልቤ እንዳንቺ ጨለማ አይደለም። እንዲህ አንቺ መልክሽ ቀልቶ ልብሽ እንዲህ የጨለመው አንቺ ምን አይነት ክፉ ሰው ነሽ ግን? እንዴ ሰው ልጅ እንደዚህ ይጨክናል እንዴ?
አይዩሲ ባይገርም ሚስታ አስታርቀኝ ብላ ነው ያመጣ ነበር። ጭራሽ ሰውኮ አጣፍኝ። እኔም ጋር ኮመጣ ነበር። እና ምን አልካት? እንዴ ምን ላታለው? ያቺ ፌስታል አስታውስካት አይደል? በቢጫ ቀየርኩና ልብሷን አስይዤ ሹልክ ብለሽ ውጪ አልኳት። ተይ አንተ ደግሞ እንዴት ይሄንን የመሰለትኝን ታስመልጠኛል? ወይኔ ጓደኛ ምን አባቴ ላርክ? አንተ እኮ ስራ ነህ ቢዚ ነህ በስንት ነገር ያንከራተትኩ አይበቃም? ለነገሩ ፊቷ ምን እንደሚመስል ቢሮ ስትበቃ ይቻታል። ግን ለመሆኑ የትም ትሄድ ይመስላል? ምንም ትሄድበት አጣለች። የወለድ አይጥል አይደል የሚባለው? ወደ እናቷ ነው የምትሄደው፣ የፈረደባቸው እናት። አሁን ግን ሄዳ ምን ትላችሁ? ይሄን በእናትህ ማ ቤት እኮ ነች። ስማ ውሸት የሚያልቅባት ትፈበርከዋለች። ይሄን ውሸት አንዱን መዘዝ አድርጋ የሆነ ነገር ትላቸዋለች። አለቀ በቃ። ለነገሩ እውነትን ባክ። ለማንኛውም አሁን ጓደኛዬ አዲስ ህይወት እንደ አዲስ ትጀምራለህ። እውነት ዘኪ፣ በዚህ ጉዳይ ላይ አንተ ባትኖርበት ኖሮ ምንም ውጤት አይመጣም ነበር። ለዛም ደግሞ በጣም አድርጌ አመሰግናለሁ። አረ ዝም በል በእናትህ። አንተ ደግሞ እንዴ ጓደኛ አይደለ እንዴ እንዴ እንደዚህ ትላለህ? አረ ዝም በል በእናትህ። ተው እንጂ የምሬን እኮ ነው። በህይወቴ ውስጥ እንዳንተ አይነት ምርጥ ጓደኛ፣ ምርጥ ወንድም፣ ምርጥ ሰው ስላለኝ ደስተኛ ነኝ። እውነት አመሰግናለሁ። ምንድን ነው? እዚህ እንዳትመጣ አላልኩህም እንዴ? አንተ ምንድነው የምትፈልገው? ወንድሜ ብለኸኛል። እባክህ እባክህ፣ መቃም ሰውን እያጣሁ ስራ ቅጠሪ ወንድ ልጅ አምላክ፣ አልቸግርም። ምን አልከኝ? ስራ ቅጠሪ፣ ይቸግረኛል። ስራ ቅጠሪ፣ ቸግሮኛል። ወንድ ልጅ አምላክ ስራ። እንዴት አባቴ ላድርግ እኮ በቀጥረ ችግር የለውም ነበር፣ ግን አሁን እኔ ባስገባ ሰራተኞቹ ደስ ይላቸዋል። ደግሞ እዚህ ያሉ ሰራተኞች የኔ ናቸው አይደል? አይደል? እንዳትመጣ አንደኛ፣ እዚህ አካባቢ እንዳትመጣ ብዬ ነግሬ ነበር አይደል? ሁለተኛ ነገር በዚህ አካባቢ አካልህ አይደለም ድምፅህ እንዲያልፍ አልፈልግም ብዬ ነበር አይደል? ወንድ ሆነ ችግር ይደርስባል። ታውቃለህ፣ ወንድ ልጅ አምላክ ዋጋ ቅጠር እናት ስራ ቅጠር ተው በእናት በእናት ይገባኝ። ይቅርታ መሽገብ ቸገረ ተቸገርክ ወንድሜን፣ እኔ እያለሁ አንተ ትቸገራለህ። የኔ ወንድም አንተ አንተ ቸገረ እኔ እያለሁ እንዴት ቸግረሃል? አንተ ወንድሜ እኔ ጋር ገንዘብ አስታወስካት? አንድ ሺህ ብር የሰጠኝ ለካ ጭንቅላት አይ ታውቀዋል። ስማ አንደኛ የቆምክበት ከፍታ ሊጥልህ እንደሚችል ማስተዋል አንተን ገደል ከቷል። ሁለተኛ በቆምኩበት ባለፍኩበት ብታልፍ ዝርብትን አጠፋል። ገብቷል? ውጣ! አዲስ ነገር አለ? ማክቤቱ ምን ያደረ? እሱን እኮ እኔም ነግሬሽ ነበር።
እሱም በተራው ፌስታል አስይዞ አባረረሽ አይደል? አሁን ለሌላ ሰው ቢፈልኩ መፍትሄ ነው ፈልገው። ቆይ አልፈልግም ስትኛል ነበር? ግን ታዲያ አሁን መፈላለግ ምን ቻላልብን አይደለስ? ምንም የሌለው ነጭ ደሃ እኮ አልፈልግም ብለሻል። ምርጫው እኮ አንተ ነው። ወይ ከኔ ጋር ህይወትን ማስተካከል አለዚያ ደግሞ እንዲሁ እንደገረጣና ወዝ እንደጠፋ ማለት ነው። እሺ እንደማትገጂኝ በምን እርግጠኛ ነው? ስታስበው ከመተማመን ውጭ አማራጭ ያለን ይመስላል። አሁን ደክሞኛል እባክህ። እሺ አሁን የት እንሂድ? የት እንሂድ ማለት ምን ማለት ነው? ያው አንተ ቤት ነዋ። የምን ቤት? ቤት ከለቀኩ እኮ ቆየው። ገንዘብ የለኝ። ነጭ ደሆኝ ያለው እኮ ምን ቀረኝ? ቀልደኛ። እንደዛማ ከሆነ ምን ታደርግልኛ ነው? የምዝና ጊዜ ይላል እናቴ። ሁሉም በራ ሙሉ ልጇ ክፍት ነው እንዴ?